እናገለግልበት መድረክ የከበረ ነው አንድም ሰው ይሁን ሁለት ይሄኛው መድረክ ደግሞ ትንሽ ከዛም የበለጠ ከበድ ይላል ፓስተር ተስፋ የሚያገለግልበት ሌሎች ብዙ ከኔ በጌታ የበረቱ የሚያገለግሉበት መድረክ አይደል ጌታ ግን ደግሞ የከበረው መዝገብ በምን ውስጥ አለ ነው የሚለው በሸክላቃ ውስጥ አለ ስለዚህ ሁላችንም የሸክላ ቃ ነን የከበረው መዝገብ በውስጣችን ያለው ያንን ነው የምንናገረው ስለዚህ እግዚአብሔር በኔም ይጠቀማል። በሁላችንም ይጠቀማል ስለዚህ ስ አንገቶቻችንን ዝቅ አድርገን ቆመን ብንጸል ደስ ይለኛል ጌታ እንዲናገረን እንዲያስተምረን እንጸል ሀሌሉያ ጌታ ሆይ እናመሰግናሃለን በዚህ ማለዳ አሁን ደግመን እናመሰግንሃለን ስለነበረን የአምልኮ ጊዜ የዝማሬ ጊዜ ልጆቻችን አዘጋጅተው ስላቀረቡት መልካም የሆነ ነገር ጌታ ሆይ ስላየነው የአንተ ደግነት ቸርነት ክብር ያአንተ ፍቅር ምህረት ሁሉ በጌታ በኢየሱስ ስም እናመሰግናለን። ጌታ ሆይ አሁን ደግሞ በፊትሃለን ቃልህን ተናገረን መንፈስ ቅዱስ ለልባችን የእግዚአብሔርን ቃል አብራ መገኘትህ ይታወቀን ጌታ ሆይ እንደነበርን ተመልሰን ከዚህ በት ወተን እንዳንሄድ ነክተህን አግኝተህን ለውጠህን የሚጠቅመንን ነገር ሰተህን እንድንወጣ በጌታ በኢየሱስ ስም እንጸልያለን አሜን እንቀመጣለን የመልክቴ ርዕስ ዛሬ ማካፍላችሁ አምላኩን የሚያውቅ ህዝብ የሚል ነው የሰጠሁት መልእክት እና ወደ ዳንኤል መጽሐፍ ልመልሳችሁ ነው ያው ፓስተር የዳንኤልን መጽሐፍ በተከታታይ አስተምሮናል። በቅርብ ነው የጨረሰው በጣም መጽሐፉን እንደወደው አርጎኛል የፓስተር ትምህርት ባይዘዌ ና ከዚህ በፊት የዳንኤልን መጽሐፍ ሳነብ እስከ ምዕራፍ ስድስት ያለውን ነው ብዙ የሚገባኝ ምክንያቱም ታሪክ ስለሆነ ማለት ነው እና ደስ ደስ የሚል ነገር ስላለበት ከዛ በኋላ ያለውን ግን እንደው በፍጥነት አልፌ ነበር አንብቤው የመጨርሰው ግን አሁን ይህንን ትምህርት ፓስተር ካስተማረ በኋላ ግን በጣም ጥልቅ የሆነ ነገር እንድረዳ አድርጎኛል እንደውም ከራይ መጽሐፍ ይልቅ የዳንኤል መጽሐፍ የጌታን መምጣት በእርግጠኝነት እንድጠባበቅ እንደሚመጣ እርግጠኛ እንደሆነ አድርጎኛል ለመመሰላችሁ የቀደሙት ትንቢቶች በሙሉ ሲፈጸሙ እንዴት እንደተፈጸሙ ተረድተን ስናይ የሚቀጥለው እንደሚፈጸም በቃ እርግጠኛ እንሆናለን ስለዚህ በጣም ልቤን ደስ ያሰኘ መጽሐፍ ነው ጌታ ኢየሱስ ይመጣል ይመጣል በእርግጥ ይመጣል እንደተናገረ እንዲሁ ይመጣል በዳንኤል መጽሐፍ ምዕራፍ 11 32 እና 33 ላይ ባለው ቃል ነው መልእክቴን መሪ ጥቅስ አድርጌ የወሰድኩት አነብላችኋለሁ መጽሐፍ ቅዱስ የያዛችሁ ወይም ኖት የምትወስዱ ዳንኤል ምዕራፍ 11 32 እና 33 ነገር ግን አምላካቸውን የሚያውቁ ህዝብ ይበረታሉ ያደርጋሉ ከዛ አለፍ ብሎ ደግሞ በህዝብ መካከል ያሉ ጥበበኞች ብዙ ሰዎችን ያስተምራሉ ይላል እና እግዚአብሔርን ስለማወቅ ነው ዛሬ መናገር የፈለኩት አምላቁን የሚያውቅ ህዝብ የሚበረታ ህዝብ ነው አምላኩን የሚያውቅ ህዝብ የሚቆም የሚያደርግ ህዝብ ነው ዳንኤል እግዚአብሔርን በጣም የሚያውቅ ሰው ነበረ የዳንኤልን መጽሐፍ ሳነብ ያስተዋልኩት ነገር አምላኩን ጠንቅቆ የሚያውቅ ሰው ነበር ዳንኤል በዳንኤል መጽሐፍ ውስጥ የዳንኤልን መጽሐፍ ከፓስተር ካስተማር በኋላ እንደገና እኔ በሙሉ አነበብኩት እንደውም ባለፈው ሳምንት እንደገና 1ሁለቱንም ምዕራፍ እና እያነበብኩ ደግሞ እግዚአብሔር የሚለውን ቃል እያሰመርኩበት ወይም ሃይላይት እያደረግኩት ነበር ና ባይገርማችሁ በዳንኤል መጽሐፍ ውስጥ እግዚአብሔር የሚለው ቃል በተለያየ መልኩ በተለያየ ስሙ ከሰማኒያ ጊዜ በላይ ተጽፏል እና እግዚአብሔር ሉዓላዊነቱ እግዚአብሔር ታላቅነቱ የእግዚአብሔር ማንነት የገነነበት መጽሐፍ ነው የዳንኤል መጽሐፍ ይሄ ደግሞ የሚያሳየን ምንድን ነው ዳንኤል እንደዛ አይነት ኑሮ ሊኖር የቻለው ዳንኤል አምላኩን በነዛ ጣዖት በሚመለክበት በባቢሎን አገር ውስጥ አምላኩን አስከብሮ መኖር የቻለው ለምንድን ነው እግዚአብሔርን ያውቅ ስለነበረ ነው ጠንቅቆ የአምላኩን ማንነት የተረዳ ሰው ስለነበረ ነው ሌሎች ጥቅሶችን ከሌላ መጽሐፍት ቅዱስ ክፍሎች ላይ እናነባለን ግን የዳንኤልን መጽሐፍ አንድ ጊዜ እንደግመን እንድናየው የምፈልገው የዳንኤል መጽሐፍ የእግዚአብሔርን ሉዓላዊነት ማዕከላዊ ሀሳብ ያደረገ መጽሐፍ ነው እና አንድ መጽሐፍ አነብ ነበረ ሄቨን ሩልስ የሚል መጽሐፍ ነው ወደ አማርኛ ስንተረጉመው ስልጣን ከሰማይ ነው የሚል ሀሳብ ነው ያለው ይሄ ቃል ትንቢተ ዳንኤል በምዕራፍ አራት ቁጥር 26 ላይ ነው የተጻፈው ሁለተኛው ህልሙ ጾር ሁለተኛ ህልሙን ባየ ጊዜ እግዚአብሔር በሱ ላይ የሚመጣውን ነገር ዳንኤል ሲነግረው ነው የነገረው እና እንደዚህ ያለው ምንድ ነው የዛፉንም ጉቶ ይተውት ዘንድ ማዘዙ ስልጣን ከሰማይ እንደሆነ ካወክ በኋላ መንግስትህ እንደሚመለስልህ ያመለክታል ይላል ስለዚህ ናቡከደነጾር የእግዚአብሔርን ማንነት ስላላወቀ ስልጣን ከሰማይ እንደሆነ ስላላየ እንደ አራዊት እንዲሆን ለነዛ ዘመናት ሁሉ በዛ ውስጥ እንዲያልፍ እግዚአብሔር ያንን ግን ልክ ደግሞ የሰጠው ነገር ነው ስልጣን ከሰማይ እንደሆነ ስታቅ ግን ይመለስልሃል ነው ያለው ስለዚህ የዳንኤል መጽሐፍ ዋነኛ ሀሳብ እንዳልኳችሁ የእግዚአብሔርን ሉዓላዊነትና ታላቅነት የሚያሳይ መጽሐፍ ነው ሰማንያ ጊዜ እግዚአብሔር በተለያዩ ስሞቹ ተጠቅሷል እስቲ እግዚአብሔርን ስለማወቅ ደግሞ በሌሎች የመጽሐፍ ቅዱስ ክፍሎች ላይ ያሉ አንዳንድ ክፍሎችን አብረንና አንብብ በመጀመሪያ በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እንደዚህ የሚል ቃል አለ እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ህይወት ናት ይላል ስለዚህ የዘላለም ህይወት ምንድነው? ስንል ምንድን እግዚአብሔርን በማንነቱ ማወቅ እውነተኛ የሆነው አምላክ እግዚአብሔርን ማወቅና ኢየሱስ ክርስቶስ ደግሞ ማን እንደሆነ ማወቅ እቺ የዘላለም ህይወት ናት ይላል ስለዚህ ወገኖቼ ዛሬ የምናገረው ሀሳብ በሙሉ ጠቅልሎ የሚያመጣን እግዚአብሔርን እናውቀዋለን ወይ እንዴት ነው የምናውቀው እንዴትስ እንወቀው ወደሚለው ሀሳብ ነው እንድንሄድ የምፈልገው እግዚአብሔርን ማወቅስ ማለት ደግሞ ምንድን ነው ወደሚለው ሀሳብ አብረን እንሄዳለን እንደገና ደግሞ በትንቢተ ኤርሚያስ ምዕራፍ 9 ከቁጥር 23 እስከ 24 ድረስ እንደዚህ የሚል ቃል አለ እግዚአብሔር እንዲህ ይላል ጠቢብ በጥበቡ አይመካ ሀያልም በኃይሉ አይመካ ባለጠጋም በብልጥግናው አይመካ ነገር ግን የሚመካ ምህረትና ፍርድን ጽድቅንም በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁ በማስተዋሉም በዚህ ይመካ ወገኖቼ ሌላ ምንም የሚያስመካ ነገር በዚህ ዓለም ላይ የለም ከጥበብ ሁሉ በላይ የሆነ ጥበብ እግዚአብሔርን ማወቅ ነው ከእውቀት ሁሉ በላይ የሆነ እውቀት እግዚአብሔርን ማወቅ ነው ሰዎች ብዙ ነገር ያውቃሉ ብዙ ነገር ለማወቅ ብዙ ይመራመራሉ ጊዜያቸውን ያጠፋሉ ገንዘባቸውን ያጠፋሉ ህይወታቸውን ሁሉ ሰውተው አንድ ነገርን እንኳን ለማወቅ ጊዜ ያጠፋሉ የእግዚአብሔር ቃል ግን ምን ይላል ከዚህ ሁሉ የላቀው እውቀት የሚያስመካው እውቀት ከዚህ ሁሉ የበለጠው እውቀት ምንድን ነው እግዚአብሔርን ማወቅ በማንነቱ ማወቅ ደግሞ እግዚአብሔርን ማወቅ ማለት በአእምሮ ማወቅ አይደለም እግዚአብሔርን በማንነቱ ስናውቀውና ወደምናመልክበት ስፍራ ስንመጣ ያ እውቀት ነው የሚያስመካው እውቀት ስለዚህ ምን አለ እግዚአብሔር ፍርድንና ጽድቅን በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁ እግዚአብሔርን በዚህ ማንነቱ እናውቀዋለን እግዚአብሔር የሁሉ የበላይ መሆኑን እናምናለን እንደነ ዳንኤል የምንኖረው ኑሮ ያንን ያመላክታል እግዚአብሔርን የሚያውቅ ህዝብ የሚኖረው ኑሮ ዳንኤል መጽሐፍ ላይ ባሉት የተለያዩ የተጠቀሱ ምሳሌያዊ የሆኑ ታሪኮች ደግሞ ታሪክ ሲባል አንዳንድ ጊዜ በዳንኤል መጽሐፍ ላይ ያለውን ወይም ሌሎችንም ተአምራዊ የሆኑትን በብሉ ኪዳን የሚሁን በአዲስ ኪዳን የተጻፉትን ስናይ እንደ ምሳሌ በቃ ተረት አድርገን የምንወስድበት ጊዜ አለ ወገኖቼ በትክክል ዳንኤል በአንበሳ ጉድጓድ ውስጥ ተጥሎ ነበረ በትክክል የሆነ ነገር ነው እንደዚህ ነው ልንረዳው የሚያስፈልገው ግን ወደዛ ጉድጓድ ለመግባት ያስቻለው አትጸሊ ሲባል የለም እጸልያለሁ እንዲ ሊያደረገው ምንድን ነው እግዚአብሔርን በማንነቱ ያውቀው ስለነበረ ነው እነዛም ሶስት ጓደኞቹና ዳንኤል ለቆመው ምስል ስገዱ ሲባሉ አንሰግድም ለምን አሉ ያን ጉልበት ምን ሰጣቸው እግዚአብሔርን ጠንቅቀው ያውቁት ስለነበረ ነው ለዚህ ነው እግዚአብሔር በዚህ በኤርሚያስ መጽሐፍ ላይ የሚመካ ሰው ካለ ሌላ ምንም የሚያስመካ ነገር የለም እኔን በማወቁ ግን በዚህ ይመካ ምክንያቱም the ultimate knowledge እንግዲህ ወደ እንግሊዘኛ ሜድላችሁ በቃ የእውቀት ሁሉ መጨረሻ የእውቀት ሁሉ የበላይ ነው እግዚአብሔርን ማወቅ ነው አደለ የጥበብ መጀመሪያ ምንድን ነው ይላል እግዚአብሔር ቃል እግዚአብሔርን መፍራት ነው ምንፈራው እግዚአብሔርን ስናውቀው ነው ካላወቅ ነው አንፈራውም ካላወቅ ነው እኩያችን እናደርገዋለን አይደል ካላወቅ ነው ደግሞ እምቢ ማለት አንችልም ምክንያቱም ብዙ ጣዖታት በሚመለኩበት በባቢሎን ብዙ ሌሎች አማልክት በነበሩበት በባቢሎን እነዚህ ተማርከው የመጡ ትንንሽ ወጣት ልጆች ምንም ጉልበት የሌላቸው አደለ ማለት እኮ አስብ አሁን በአሁኑ ጊዜ ብናየው ብንወስደው ከኢትዮጵያ ምድር ደግሞ ከኢትዮጵያ ምድርም ደግሞ ወደ ገጠሩ ሂዱና በቃ ምንም ወደሌለበት አካባቢ ብትሄዱ ትምህርትም የሌለበት በቃ ዘመናዊም ቴክኖሎጂ የሌለበት አሁን እንኳን አይ ቲንክ ሁሉም ጫፍ እስከ ጫፍ ስልክም ምንም አለ ግን ወደ ድሮ ወደ አባቶቻችን ዘመን ብንሄድ ጫማ አርጎ ማያቅ ወይም ምንም ልብስም የሌለው ልብሱ አነስተኛ የሆነ ምንም አይነት የስለ ቴክኖሎጂ ግንዛቤ የሌለው ያልተማረ ሰው ተማርኮ አሜሪካን ሀገር መጣ እንበል አመጣ ነው እዚህ አስገባ ነው ከዛ በኋላ እዚህ ያለውን ነገር በሙሉ እንዲማር እንዲበላ ሁሉ ነገር እንዲፈቀድለት ኢንዶክትሪኔት እንዲደረግ ወደዚህ ምድር ቢመጣ ወገኖቼ የሚያመልከውን አምላክ የሚያካር ሆነ በስተቀረ እንቢ ማለት አይችልም እንደውም በጣም ጎምጅቶ ጓግቶ ባቢሎን እንደዛ ነው የነበረው ባቢሎን በጊዜው የሚመራ አለምን የሚመራ ሲስተም የነበረበት ቦታ ነው እና እነዚህ ትንንሽ ልጆች ከዛ ከእስራኤል አገር መተው በዚህ እነሱን ለመለወጥ የነሱን አእምሮ ለመቀየር በተዘጋጀ ቦታ ላይ እንቢ ማለት የቻሉት እንዴት ነው አምላካቸውን ጠንቅቀው ያውቁ ስለነበረ ነው ስለዚህ ዛሬ እኛ በዚህ ዘመን በእውነት መቆም የምንችለው ልጆቻችን መቆም የሚችሉት አምላካችንን ጠንቅቀን ስናውቅና ስናሳውቃቸው ብቻ ነው ጳውሎስ በፊልጵስዎስ መጽሐፍ ውስጥ ሲጽፍ በቁጥር ሶስት አስር ላይ አጭር ነገር ናት እንደዚህ ይላል እርሱንና የትንሣኤውን ኃይል እንዳውቅ እንዳውቅ በቃ ሌላ ነገሮችን ማወቅ አልነበረም ጳውሎስ የሚፈልገው ጳውሎስ በጣም ኢፌክቲቭ የሆነ ህይወት ኖሮ ነው ያለፈው አደለ ስናየው ክርስትናን ለማስፋፋት ትልቅ አስተዋጽኦ ካደረጉት ሐዋርያት መካከል ጳውሎስ ነው ቀደምት ሆኖ የሚጠቀሰው ኢቭን ከጌታ ጋር ከነበሩትም እንኳን ከ 12 ሁለቱ በኋላም ከ11ንዱ የበለጠ ለክርስቶስ ወንጌል መራመድ ለክርስቶስ ወንጌል መስፋት መሄድ የሰራ ሰው ነው ለምን ሌላ ነገር እንዳያውቅ ቆርጦ ስለነበረ ማለት ነው እርሱንና የትንሣኤውን ኃይል እንዳውቅ ብሎ ይሄንን ይናገራል እና እስኪ በመጀመሪያ አንድ ሐሳብ አብረን እንድና የምፈልገው እግዚአብሔርን በተገለጠበት ወይም ራሱን በገለጠበት ስሙ ማወቅ የሚለውን ሀሳብ ነው ከዳንኤል መጽሐፍ የወሰድኩት እና እግዚአብሔር ስሙ ማንነቱ ነው በጣም የሚገርማችሁ ነገር ስለ ስም እግዚአብሔር በጣም በጣም እንዴት ስሙን እንደሚያከብር ስሙን እንድናውቅ እንደሚፈልግ መጽሐፍ ቅዱስ በጣም አስገርሞኛል ይሄንን ሳይ እና ስንጽ ጌታ እንኳን እንዴት እንድንጸል አስተምረን ብለው ሲያስተምራቸው ጸሎቱ ሲጀመር ምንድን ያለው በሰማያት የምትኖር አባታችን ካል በኋላ ምንድን ነው የምንለው ስምህ ይቀደስ ስሙ በእውነት እግዚአብሔርን በስሙ እወቁት ምክንያቱም የስሙ ትርጉም የስሙ ማንነት ውስጥ እግዚአብሔር እራሱ አለ ለዚህ ነው እና እኔ አንዳንድ ጊዜ ስጸልይ የአባታችንን ሆይ ጸሎት መርህ አድርጌ ይጸል እና ስምህ ይቀደስ የሚለው ላይ ሳሏሻችሁ ነው አንዳንድ ጊዜ ከአንድ ሰዓት በላይ ስምህ ይቀደስን የጸለይኩበት ጊዜ አለ ለምን መሰላችሁ ስሙ ቫስት የሆነ በቃ በጣም ሰፊ የሆነ ነገር ስሙ ውስጥ ስላለ እግዚአብሔር ደግሞ በስሙ ውስጥ የሚገልጠው ነገር በስሜ በተሰበሰባችሁበት በዚያ እኔ ይገኛለሁ አሁን እኮኛ በስሙ ነው የተሰመሰብ ነው አይደል ስሙ ማንነቱ ስለሆነ ጌታ ማለት ነው እና እስቲ አንዳንዶቹን ስሞች እዚህ ዳንኤል መጽሐፍ ውስጥ ያየኋቸውን አንዳንዶቹን ስሞች የእንግሊዝኛ መጽሐፍ ቅዱስ የምትጠቀሙ ሰዎች አምፕሊፋይድ ቨርዥን እንወደዋለው ምክንያቱም ከጎን ለጎን አለኝ እኔ እዛ ላይ ተጨማሪ ሀሳብ ይሰጣችኋል የትኛው ስም እንደሆነ የቱጋ የተጠቀሰው ያብራራላችኋል እና ሌሎችም መጽሐፍ ቅዱስ ማብራሪያዎች ብትወስዱ እሱን ሊያሳያችሁ ይችላል ግን እግዚአብሔር ስሙ ማንነቱ ስለሆነ ስሙን ጠንቅቀን አውቀን በስሙ እንድናውቀው ይፈልጋል ልላችሁ ነው እንግዲህ ኤል ወይም ደግሞ በፕሉራሉ ኤሎሂም የሚለው አንዱ ስም ነው እዚህ ዳንኤል መጽሐፍ ውስጥ በጣም ብዙ ጊዜ የተጠቀሰው እነዚህ ሰማንያ ካልኳችሁ ስሞች ውስጥ ወደ ሀምሳው ይሄንን ኤል ወይም ኤሎሂም የሚለውን ስም ነው ሪፈር የሚያደርገው የዳንኤል መጽሐፍ የሚጠቅሰው ማለት ነው እና ይሄ ኤል ወይም ኤሎሂም የሚለው ስም በመጀመሪያ እግዚአብሔር በዘፍጥረት ሲፈጥር የተጠቀሰው ስሙ ነው እና እግዚአብሔር እኛ አብ ወልድ መንፈስ ቅዱስ አንድ አምላክ ብለን የምናመልከው ይሄ ስሙ ያንን ማንነቱን የሚገልጥ ነው ማለት ነው ኤል የሚለው አጭሩ የሆንና ኤሎሂም ወይም ደግሞ በመልካችን እንደ ምሳሌያችን ሰውን እንፍጠር ሲል ፕሉራል አድርጎ የተጠቀመበት ስሙ ነው ማለት ነው ይሄ ስሙ የእግዚአብሔርን ገናናነት ታላቅነት የሚገልጥ ስም ነው በዘፍጥረት አንድ ላይ በመጀመሪያ እግዚአብሔር ኤል የሚለውን ስም ይጠቅምስና ሰማይንና ምድርን ፈጠረ ይላል ከዛ ደግሞ ምዕራፍ አንድ ቁጥር 26 ላይ ሰውን ሲፈጥር ደግሞ ኤሎሂም ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ እንደተናገረ እናያለን በዳንኤል ምዕራፍ ስድስት በተጠቀሰው የዳንኤል የዘወትር ጸሎት ላይም ደግሞ ይሄ ስም ነው በዚህ ስሙ ነው እግዚአብሔር የተጠቀሰው ምን ይላል እንደዚህ ይላል ዳንኤልም ጽፈቱ እንደተጻፈ ባወቀ ጊዜ ወደ ቤቱ ገባ እልፉኙንም መስኮቶቹንም ወደ ኢየሩሳሌም አንጻር ተከፍተው ነበር ቀድሞም ያደርግ እንደነበረ በየለቱ ሶስት ጊዜ በጉልበቱ ተንበርክኮ በአምላኩ ፊት በኤል ፊት ወይም በኤሎሄም ፊት ጸለየ አመሰገነ ይላል እና ይሄ ኤሎሂም የሚለው የእግዚአብሔር ስሙ ፈጣሪነቱን ሁሉን ቻይነቱን ሀያልነቱን ወደር የሌለው እኩያ የሌለው መሆኑን የሚገልጽ ስም ነው በዚህ ስሙ እግዚአብሔርን እንወቀው በዚህ ታላቅነቱ በዚህ ማንነቱ እግዚአብሔርን እናምልከው የሚገርማችሁ ነገር እልፍ አላፋት መላእክት እግዚአብሔርን ከሀያራት ሰዓት ቅዱስ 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 እያሉ ያመልኩታል አለ መጽሐፍ ቅዱስ እንደሚናገር ለምን ይመስላችኋል እንደዚህ የሚያመልኩት አምልኩኝ ኮብሏቸው አይደለም ግን ወይም ደግሞ አስገድዷቸው አይደለም ግን ይሄንን የእግዚአብሔር ማንነት ያየ ሰው ሌላ ምንም ሊሰጠው የሚችል ምላሽ የለም አምልኮ ብቻ ነው መስጠት የሚቻለው አምልኮ በቃ ይሄ ኦ የሆነ ማንነቱ ነው የእግዚአብሔር ወደዚህ ማንነቱ ስንመጣ ሌላ ነገር ምንም ማድረግ አንችልም በቃ የሚሰጠው ምላሽ ይሄንን ያወቀ ሰው ሊሰጠው የሚችለው ብቸኛ ምላሽ ምንድን ነው አምልኮ ነው ስግደት ነው ስለዚህ ነው እነ ዳንኤል በዚህ ስሙ እግዚአብሔርን ስላወቁት ለሌላ አምላክ ለመስገድ እምቢ ያሉት እግዚአብሔርን አክብረው አስከብረው ያለፉት ዳንኤል በህይወቱ ውስጥ እንግዲህ በዛ በባቢሎን መንግስት አራት ንጉሶችን አገልግሏል ንጉስ ከንጉስ ሲቀየር ጊዜ ሁሉ ሲያልፍ የማያልፈውን አምላክ ዘላለማዊ የሆነውን አምላክ መመለክ የሚገባውን አምላክ በማወቁ በዛ ሁሉ ጊዜ ውስጥ እግዚአብሔርን እያመለከ እያስከበረ የእግዚአብሔርን ማንነት እያስተዋወቀ ለመኖር ችሏል የሚቀጥለው ደግሞ ሌላ ስም በዚሁ በዳንኤል መጽሐፍ ውስጥ የተጠቀሰው ደግሞ ያህዌ የሚለው ስም ነው ያህዌ የሚለው ስም በዕብራይስጥ ቫውል የለውም ዋይች ነው ይሄ ስሙን ደግሞ እግዚአብሔር ለሰው ልጆች ያስተዋወቀው በመጀመሪያ ለሙሴ ራሱን በቁጥቋጦ በእሳት ቁጥቋጦ ውስጥ በገለጠበት ጊዜ ነው ይሄ ስሙ ደግሞ ምንን ያሳያል እግዚአብሔር የቃል ኪዳን አምላክ እንደሆነ በራሱ ተማምኖ እኔ ነኝ የሚል አምላክ እንደሆነ ያሳያል እኔ የአባቶቻችሁ አምላክ የአብርሃም የያዕቆብ የይስሐቅ አምላክ ብሎ ራሱን ያስተዋወቀበት ስሙ ነው ስለዚህ እነ ዳንኤል እግዚአብሔርን በዚህ ስሙም ደግሞ ያውቁት ነበር በቃል ኪዳን አክባሪነቱ የአባቶቻቸው አምላክ በመሆኑ እኔ ነኝ ብሎ ራሱ ብቻውን የቆመ አምላክ መሆኑን ያውቁ ነበር ስለዚህ እንዲቆሙ እንዲጸኑ ይሄ እውቀታቸው ይሄን እግዚአብሔርን በማንነቱ ማውቋቸው ረድቷቸዋል የሚቀጥለው ስም ደግሞ ማየው ፈጠን ፈጠን ይሄዳለው አዶናይ የሚለው ነው ይሄ ደግሞ ጌታ ወይም ገዢ የሚል ነው አስተዳዳሪያችን እኛ ደግሞ ሰራተኞቹ ነን የሚለው ነው ይሄም በዳንኤል ምዕራፍ 1 ቁጥር 2 ላይ የተጠቀሰው ስም ነው እንደገና በዳንኤል 9 16 እግዚአብሔር በዚህ ስሙ ተጠቅሷል ይሄ ስም ምን ያሳያል ጌታ አዶናይ ሆኖ ስለ ኃጢአታችንና ስለ አባቶቻችን በደል ዳንኤል በዚህ በቁጥር 9 ላይ ባደረገው ጸሎት ላይ አዶናይ ብሎ እግዚአብሔርን የጠቀሰበት ምክንያት ሲናዘዝ ነው ሲናዘዝ ስለ አባቶቹ ኃጢአት ስለ በደላቸው ሲናዘዝ ይሄንን ስም ጠቅሷል ለምን እግዚአብሔር አስተዳዳሪያችን ነው እግዚአብሔር ገዣችን ነው ስለዚህ በደላችንን እኛ ተገዢዎቹ ስለሆንን በእግዚአብሔር ፊት የበደልነውን በደል ስለ እነሱን ሁሉ ወክሎ ለመናዘዝ ይሄንን ስም ጠቅሷል ስለዚህ እግዚአብሔርን ደግሞ በዚህ ማንነቱ ልናውቀው ያስፈልገናል አስተዳደራችን ገዣችን እኛ ደግሞ የሱ ተገዥዎች እንደሆንን ይሄ ስም ያመላክታል ሌላኛው በዳንኤል መጽሐፍ ውስጥ በብዛት ተጠቅሶ ደግሞ የምናየው ስም ልዑል የሚለው ነው ደ ሃይ የሚለው ስም ነው ይሄ ስም አስራ ሁለት ጊዜ በዳንኤል መጽሐፍ ውስጥ ተጠቅሷል ስለዚህ ዳንኤል ደግሞ እግዚአብሔርን በልዑልነቱ ከሁሉ በላይ በመሆኑ ያውቀው ነበረ ይሄ በጣም አስፈላጊና ጠቃሚ የሆነ እግዚአብሔርን የማወቅ እግዚአብሔርን የሚያውቅበት መንገድ ነው ለምንድን መሰላችሁ በባቢሎን እንደምታውቁት በጣም ብዙ አማልክት ነበሩ ሌሎች ብዙ አማልክት ነበሩ ስለዚህ እነዛ ሁሉ አማልክቶች ስለነበሩ እግዚአብሔርን ከዛ የሚለየው ነገር ምን እንደሆነ ማወቅ እግዚአብሔርን በማንነቱ ለማምለክና ሌሎቹ አማልክት የሚጠይቁትን ነገር እምቢ ለማለት የሚያስችል ጉልበት ይሰጠዋል ማለት ነው እዚህ ላይ ምን ከሌሎች አማልክት በላይ መሆኑን የሚያበስርና የሚገልጥ ስም ነው አማልክት በበዙበት በባቢሎን ግዛት ዳንኤል አምላኩ ከነዚህ ሁሉ የሚበልጥ እንደሆነ ጠንቅቆ የሚያውቅ ሰው ስለነበር ራሱ እግዚአብሔርን ማክበር ብቻ ሳይሆን እነዛ የባቢሎን ነገስታት እንኳን የዳንኤል አምላክ ብለው እግዚአብሔርን እንዲያከብሩትና እንዲጠሩት የእግዚአብሔር ማንነት እንዲታወቅ ምክንያት የሆነ ሰው ነው ማለት ነው ስለዚህ ነው ልዑል እያለ እግዚአብሔርን የሚጠቅሰው ወይም ሞስት ሃይ እያለ ብዙ ጊዜ የተናገረው ሌላው ደግሞ በጣም ደስ የሚል ስም በዚሁ መጽሐፍ ውስጥ ደግሞ አለ ለእግዚአብሔር የተሰጠ the ኤንሸንት ኦፍ ዴስ ነው የሚለው በእንግሊዘኛው በአማርኛው በዘመን የሸመገለ የሚለው ስም ነው ለእግዚአብሔር የተሰጠው በጣም ደስ ይላል ይሄ ስም እኔ የገባኝ እንዴት ነው ዘመናት ሁሉ ሲቀያየሩ ሰዎች ሲቀያየሩ ከፍና ዝቅ ሲል ሁሉ ነገር ሁል ጊዜ በቦታው ሁል ጊዜ የማያረጅ የማይለወጥ ማን ነው እግዚአብሔር ብቻ ነው እግዚአብሔር ብቻ ነው ምንም ነገር የማይለውጠው ዳንኤል ይሄንን ጠንቅቆ ያወቀ ሰው ነበረ ይሄንን ጠንቅቆ የተገነዘበ ሰው ነበረ እንዲሁም ሶስቱ የእሱ ጓደኞች ከዛ የመጡት ስለዚህ ሲለዋወጥ ከፍና ዝቅ ሲል አንዱ ተነስቶ ሌላው ሲመጣ በቦታቸው መቆም ችለዋል እግዚአብሔርን ማስከበር ችለዋል እና እኛም ደግሞ ዛሬ እግዚአብሔር በዚህ ማንነቱ ስናውቀው በልዑልነቱ ስናውቀው ሌሎች አምልኮ የሚጠይቁን ነገሮች ሌሎች የእኛን አቴንሽን የሚፈልጉ ሌሎች ልባችንን ሊገዙ የሚፈልጉ ነገሮችን ሁሉ እምቢ ለማለት የምንችለው ይሄንን ከሁሉ በላይ የሆነውን ልዑል የሆነውን አምላክ በዚህ ማንነቱ ስናውቀው ነው ማለት ነው እና በጣም ደስ ይለኛል ይሄ ስም በተለይ እንግሊዘኛው ደስ ይላል ኤንሸንት ኦፍ ዴስ የሚለው ባየው ቪዥን ላይ ወይም ደግሞ ባየው መገለጥ ላይ የጠቀሰው ስም ነው እና እግዚአብሔር እማያረጅ በቃ ለዘለዓለም እንዳለ ትናንትናም ዛሬም ለዘላለም ምን ይላል የእግዚአብሔር ቃል ያው ነው ያን ያው የሆነውን ማንነቱን የምናውቅበት ስሙ ነው ሌላው በጣም ደግሞ ደስ የሚለው ደግሞ ነገር ዳንኤልን ራሱን ደግሞ የጠቀሰ ስምም አለው እግዚአብሔር በዚህ መጽሐፍ ላይ ማን ተብሏል እግዚአብሔር የዳንኤል አምላክ ሃሌሉያ የዳንኤል አምላክ ማን መሰላችሁ የዳንኤል አምላክ ያለው እግዚአብሔርን ይህን ስም ለእግዚአብሔር በዚህ መጽሐፍ ውስጥ የተናገረው ማን መሰላችሁ ማን ነው ታስታውሳላችሁ እንደዚህ ይላል በዳንኤል 626 ላይ ያነባለሁ በጣም ደስ ስለሚል ማለት ነው በመንግስቴ ግዛት ሁሉ ያሉ ሰዎች በዳንኤል አምላክ ፊት እንዲፈሩና እንዲንቀጠቀጡ አዛለሁ እርሱ ሕያው አምላክ ለዘላለም የሚኖር ነውና መንግስቱም የማይጠፋ ነው ግዛቱም እስከ መጨረሻ ድረስ ይሆናል ይላል ዳንኤል ስድስት 26 በጣም ደስ አይልም በጣም ሃሌሉያ የዳንኤል አምላክ ከማን አፍ ወጣ ይሄ እግዚአብሔርን ከማያመልከው ለጣኦት ከሚያመልከው ለጣዖት ከሚሰግደው ጣዖት አሰርቶ ስገዱ ከሚለው አንደበት ውስጥ ይሄ ቃል ወጣ የዳንኤል አምላክ እግዚአብሔር ደግሞ የዳንኤል አምላክ ተብሎ ለመጠራት አያፍርም ደስ ይለዋል ሃሌሉያ የኔና የእናንተም ደግሞ ምንድን ነው አምላክ ነው የቤዛ አምላክ የፓስተር ተስፋ አምላክ የውሂብ አምላክ እያንዳንዳችሁ ስማችሁን እያስገባችሁ የእናንተ አምላክ ግን ጠንቅቃችሁ ታውቁታላችሁ እንዲህ ተብሎ እግዚአብሔር በሌሎች አንደበት ይጠራሉ ወይ እናንተ ለሱ በመቆማችሁ እናንተ ማን መሆኑን በማወቃችሁ ምክንያት የከሌ አምላክ ይላሉ ሰዎች እዛጋ እንድንደርስ ነው ዛሬ እኔ የማበረታታችሁ እግዚአብሔርን ከማወቃችን የተነሳ በአካባቢያችን ያለውን እግዚአብሔርን የማያምነውን ህዝብ እንኳን የምንማርክ ወደ እግዚአብሔር የምናመጣ የእግዚአብሔርን ማንነት የምንገልጽ ሰዎች ያድርገን አሁን ወደ ሁለተኛው ነጥቤ እሄዳለሁኝ ጊዜም ብዙ ስለሌለም ቶሎ ቶሎ ላለሁ ሁለተኛው ነጥቤ እግዚአብሔርን በስሙ ብቻ ሳይሆን ደግሞ በልምምድ ኤክስፔሪንሻ እግዚአብሔርን እንድናውቀው እግዚአብሔር ይፈልጋል እግዚአብሔርን በስሙ በማንነቱ እንድናውቀው እንድንደነቅ እንደሚፈልግ ሁሉ በተገለጠበት ስሙ በፍጥረቱ እግዚአብሔርን እንድናውቀው እንደሚፈልገው ሁሉ በእጆቹ ስራዎች ሁሉ ደግሞ እግዚአብሔር እናውቀዋለን አለን እንደሚፈልገው በራሳችን ህይወት ደግሞ እንድንለማመደው እንድንቀምሰው እንድናውቀው እግዚአብሔር ይፈልጋል መዝሙር ምዕራፍ 34 ቁጥር ስምንት ላይ እንደዚህ ይላል እግዚአብሔር ቸር እንደሆነ ቅመሱ እዩም በእርሱ የሚታመን ሰው መስጉን ነው እግዚአብሔር ቸር እንደሆነ ምን አድርጉ ቅመሱ የሚቀመስ ነገር ነው ማለት ነው ኤክስፒሪንስ የምናደርገው ነገር ነው ይሄ ዝም ብሎ እንደ ሳይንስ እንደ ሂሳብ እንደ ታሪክ አንብበን ተረድተን የምናስቀምጠው ነገር አይደለም በየቀኑ የምንለማመደው የምንቀምሰው ነገር ነው ማለት ነው እግዚአብሔርን ማወቅ ስለዚህ እግዚአብሔር እንደዚህ እንድናውቀው ይፈልጋል ወገኖቼ ከዚህ ከአእምሮ እውቀት መጽሐፍ ቅዱስ ላይ እያነበብን እግዚአብሔር እንደዚህ ነው እንደዛ ነው ከምንለው ታሪክ ከሆነው ነገር ባሻገር በህይወታችን የእግዚአብሔርን ማንነት እንድንለማመድ እግዚአብሔር ይፈልጋል ይሄ ነው በጣም የሚጎለን ነገር ደግሞ በአሁኑ ጊዜ ምክንያቱም ብዙን ስናየው ክርስትና በሄደበት መንገድ ላይ ሃይማኖት አድርገነዋል ሃይማኖት አድርገነዋል ማለት ምንድን ነው ኢንስቲቱሽን ተሰርቶለታል ይሄ የሚደረጉ ነገሮች አሉ ለምሳሌ እሁድ ሁድ መተን እግዚአብሔርን እዚህ ቤትም በየቦታውም እናመልከዋለን አይደል መጥፎ ነው ማለት አይደለም ግን እነዛን ስርዓቶች ካወጣም በኋላ ከዛ ባሻገር እግዚአብሔርን በህይወታችን በመንፈስ ቅዱስ ኃይል የመለማመድን ነገር ወደ ጎን እናደርገውና በቃ ሃይማኖት ይሆናል የሚደረግ አድርግ አታድርግ ይሆናል ማለት ነው እግዚአብሔር ግን እንደዛ አይደለም መታወቅ የሚፈልገው እግዚአብሔርን የቀመሱት ሰዎች እግዚአብሔርን በሕይወታቸው የተለማመዱት ሰዎች ናቸው ዘልቀው የሚሄዱት እንደነ ዳንኤል እምቢ የሚሉት እግዚአብሔርን በማንነቱ የተለማመዱ ሰዎች ነው ናቸው እና እዚህ ላይ ስናይ ነዳንኤል አሁን እንዳልኳችሁ ዝም ብለው እግዚአብሔር እንደዚህ ነው እንደዛ ነው እያሉ አይደለም በወሬ አይደለም እግዚአብሔርን ያስተዋወቁት በባቢሎን ምድር ላይ አይደል እግዚአብሔር አምላካችን የአብርሃም የኢሳቅ ያዕቆብ አምላክ ነው እግዚአብሔር አምላካችን ከግብፅ አውጥቶናል እግዚአብሔር አምላካችን እንዲያርጉ አደለም ብቻ አይደለም ያሉት አደለ በተግባር ደግሞ ለምሳሌ ከንጉሱ ምግብ አንበላም ሲሉ አን በላም አሏል በልቡ አሰበ ይላል ዳንኤል ካሰበ በኋላ እንቢ አለ እምቢ ሲል ምንድን ያለው አሳላፊው ለምግብ ለሚያስተዳድረው ሰው ሄዶ ምናለው አለው ሞክረን ይህን ያል ቀን ስጠን ሆነን ካልተገኘን በቃ የዛ ጊዜ ወደዚህኛው ትመልሰናለ ለምን የእግዚአብሔርን ማንነት ኤክስፒሪንሻል በሆነ መንገድ ወይም ደግሞ በልምምድ የሚያውቁ ሰዎች ነበሩ እግዚአብሔር ከነሱ ጋር እንደሆነ እግዚአብሔር ያለውን እንደሚያደርግ የሚተማመኑበት አቅም ነበራቸው ስለዚህ ነው በጣም ማበረታታችሁ እግዚአብሔርን በማንነቱ ለመለማመድ ለማወቅ የተነሳሳ ልብ ይኖራችሁ የሚቀመስ ነገር ነው እግዚአብሔርን ማወቅ በህይወታችሁ የምትለማመዱት ነገር ነው ለምሳሌ አንዳንዴ ከተመቻቸ ነገራችሁ መውጣት መቻል አለባችሁ እግዚአብሔርን በመታመልክ ጴጥሮስ ጌታ በውሃው ላይ ና ሲለው ወጥቶ እንደሄደው ማለት ነው ስትጸልዩም እንደዛ ቦልድ የሆኑ ጸሎቶች አንዳንድ ጊዜ ከራሳችሁ ጥብብ ካለው ነገር የወጡ ጸሎቶች ብትጸልዩ የእግዚአብሔርን እጅ ታያላችሁ እግዚአብሔርን ትቀምሱታላችሁ የዛ ጊዜ ሀይል ይሆንላችኋል ጉልበት ይሆንላችኋል በማወቅ መኖር እንችላለን ማለት ነው እንደዛ ስናደርግ እና እኔ እግዚአብሔር ይህን ነገር አሁን ከቅርብ ጊዜ በኋላ በጣም ያለማመደኝ ያስተማረኝ ነው እና አሁን በጣም በአንዳንድ ከባድ በሚመስሉ ነገሮች ላይ እግዚአብሔርን አመኝ መቆም የሚል እምነት በውስጥ እግዚአብሔር ያሳድራል ለምሳሌ በበሽታ ዙሪያ ለምሳሌ አሁን በጣም በድፍረት ለፈውስ ጸል ያለው ለራሴም ለሰዎችም እና የእግዚአብሔርን እጅ ደግሞ እያየሁ ነው በጣም የሚገርም አይነት ነገር በራሴ ፐርሰናል ያየሁት ነገር አንድ ሰርጀሪ ማደርግበት ምክንያት ነበረ እና ከማድረጌ በፊት እስቲ በቃ ልጸልይ ብዬ ለዶክተሬ በቃ ፖስትፎን እናርገው እስቲ አንድ ሶስት ወር ና ልጸልይ እግዚአብሔር ሊፈውሰኝ ይችላል አልኳት እና ብዙ ዝርዝሩ ውስጥ ነው እና በነዛ ሶስት ወሮች ውስጥ በጸለይኩበት ጊዜ ያ ሰርጀሪ ሊደረግ የነበረው ነገር ከቦታው ጠፋ ኮምፕሊትሊ ጠፋ ማለት ነው እና ብዙ እንዲ አይነት ነገር በፊት አርጌ አላቅም አሁን ግን አየሁኝ አንድ የእግዚአብሔር ሰው ጠጋብዬ አየሁኝ እና ስመጥቀት አስፈልግም በጣም በእንደዚህ አይነት ህይወት ሲመላልስ በእርግጥ ብዙ አንብብ ያለው እንዲ አይነት ነገሮች ባለፈውም ከዚህ መድረክ ላይ ነግሬያቸኋለሁ አደለ በጣም የምወደው መጽሐፍ ሁሉ ኢትዮጵያዊ እንደም ሊያነባው ያስፈልጋል ብዬ የተናገርኩት መጽሐፍ አለ አልጠፋ ያለ እሳት የፓስተር ዶክተር አሰፋ መጽሐፍ እዛ መጽሐፍ ላይ ያሉት ነገሮች በጣም ልቤን በጣም ከፍ አድርገውታል እግዚአብሔር ለካ እንደዚህም ኤክስፒሪንስ የሚደረግ አምላክ ነው ለካ እግዚአብሔር እንደዚህም ቅርብ ነው እንደዚህም ይሰራል በእኛ መካከል የሚለውን ማለት ነው ግን ያ ብሎ ነው በመጽሐፍ ነው እኔ እሳቸውን በህይወት እያሉ አላውቃቸውም ግን ያ ነገር ከፍ አድርጎኛል። አሁን ደግሞ ሌላ አንድ የእግዚአብሔር ሰው ሳይ እንደዚህ በጣም እግዚአብሔርን በመለማመድ በራሱም በሰዎች ሚወት የሚሄድ ሰው አየሆኝና ሌለካ ይሄ ነገር ይቻላል እኛ በእምነት ከወጣን እግዚአብሔርን ለማወቅ ልባችንን ከሰጠን እግዚአብሔርን ለማወቅ ህይወታችንን ከሰጠንና ከሄድን እግዚአብሔር በማንነቱ በተናገረው ቃሉ ቃሉን አክብሮ የሚገኝ አምላክ ነው አደለም ስለዚህ እንደዚህ እንድናውቀው ደግሞ እግዚአብሔር ይርዳን በእንደዚህ በመለማመድ ማለት ነው ከእግዚአብሔር ጋር ታሪክ የሰሩ ሰዎች ቸርነቱን የቀመሱ የተለማመዱ ሰዎች ናቸው እና አንደኛ ዮሐንስ የምናውቀው ቃል ነው መራፍ አንድ ቁጥር አንድ ላይ ዮሐንስ እንደዚህ ብሎ ተናገረ ከጌታ ጋር የነበረ ስለነበረ ማለት ነው የጌታን አገልግሎት በምድር ላይ የነበረውን በሙሉ አብሮ የነበረ በጣም ቀርቦት የነበረ ከአስራ ሁለቱም ቀርበው ሶስት ነበሯል ከሶስቱም ደግሞ ዮሐንስ በጣም ለጌታ ይጠጋው የነበረ ሐዋርያና ደቀ መዝሙር ነውእና እንዲህ አለ ስለ ህይወት ቃል በመጀመሪያ የነበረውን የሰማነውን በአይኖቻችን ያየነውን የተመለከትነውም እጆቻችንም የዳሰሱትን እናወራለን አለ እና ጌታን ኤክስፒሪንስ አድርጎ በህይወቱ ቀምሶ ተረድቶ ነው ማለት ነው ዮሐንስ የሚናገረው ወገኖቼ እዛ መኖር አያስፈልግም ጌታ የነበረበት ዘመን ላይ መኖር አያስፈልግም ዛሬም ጌታ የሚቀመስ የሚዳሰስ የሚታይ በመንፈሳዊ አይን አምላክ ነው ዛሬም ህያው ነው ዛሬም ያኔ እንደሰራ የሚሰራ አምላክ ነው እና እኔ በቃ ወደዛ ልምምድ ውስጥ እንድንገባ ነው በጣም የምፈልገው ምክንያቱም ያ ምንድን ነው ህይወት ነው ያ ህይወት ነው ያ የእግዚአብሔር ክብር የሚገለጥበት ቦታ እግዚአብሔር በማንነቱ የምንለማመድበት ቦታ ያ ህይወት ነው ስለዚህ ወደዚህ ልምምድ እግዚአብሔር ያምጣን ሃሌሉያ እና ንግግሬን መጨርሰው ወጣቶችም ወደዚህ መጥተዋል እንድንጸልይ እፈልጋለሁ አንድ መዝሙር ዘምረን እንምንጸልበት ጊዜ ይኖራል እና በደንብ እንድንጸል ነው መፈልገው መልክቴን መጨርሰው በጸሎት ነው ለምን መሰላችሁ ዛሬ እግዚአብሔርን ኤክስፒሪየንስ እንድናደርገው ፈልጋለሁ እኔ ዛሬ በ ከኮንፈርታችሁ የወጣ ጸሎት ዛሬ እንድትጸልዩ ጠይቃችኋለሁ ለዘመናት ያስቸገራችሁ ነገር አለ የያዛችሁ ነገር አለ ቤታችሁ ያስቀመጣችሁት ነገር አለ እግዚአብሔር እንዲፈታው የምትፈልጉት ለእሱ እንድትጸልዩ ነው ዛሬ የምፈልገው እኔ ምክንያቱም እግዚአብሔር እንደዚህ አይነት አምላክ ነው የሐዋርያት ስራ መጽሐፍን አሁን አሁን እንደ ታሪክ ነው አይደለም እናነበው በቃ እናነበውና እግዚአብሔር እንደዚህ አድርጎ በቃ መንፈስ ቅዱስ ወርዶ እግዚአብሔር እንደዚህ ፈውሶ ምናምን ጌታ ይመስገን ያኔ የሆነ ነገር ብለን ከድነን እኛ ግን ችግራችንን ተሸክመን ወደ ቤታችን እንሄዳለን ለምን ጌታ እኳ አልተለወጠ እኔ የምላችሁ እኮ እናንተ ራሳችሁ እዚህ ጋር ፍጠሩ አንድ ነገር ኦኬስትሬት እናርግ አይደለም ግን እስኪ በቃ በእምነት እንውጣ ከተቀመጥንበት ጀልባ በእምነት እንውጣ ወጣቶችም ወደዚህ እንዲመጡ ስለጠየኳቸው መጥተዋል አብረን ነው የምንጸልየው መንፈስ ቅዱስ መሞላት ትፈልጋላችሁ እግዚአብሔር በመንፈሱ የሚሞላ አምላክ ነው ሃሌሉያ ያን ጊዜ የተደረገ ነገር አይደለም ጌታ ዛሬም በመንፈሱ ሰዎችን ይሞላል ከሐዘን ይገላግላል ከብዙ ቀንበር ይፈታል እግዚአብሔር ሃሌሉያ የሚፈታ አምላክ ነው እንደዚህ ነው ወገኖቼ በእርግጥ እግዚአብሔርን በቃሉ ልናውቀው ያስፈልጋል እግዚአብሔርን በማንነቱ ልናውቀው ያስፈልጋል ወገኖቼ መጽሐፍ ቅዱሳችንን በደንብ ልናውቅ ታሪክን ጠንቅቀን ልናውቅ ያስፈልጋል እንደዛ እያልኳቸሁ አይደለም ክርስትና ዛሬ እኔ እናንተ የፈጠር ነው እዚጋ ተስማምተን እንደዚህ ነው እንደዚህ ነው ብለን ያደረግነው ሃይማኖት አይደለም በጣም መሰረት ያለው አደለ በደንብ ከአባቶቻችን ወርዶ የመጣ ከክርስቶስ ጀምሮ የሚቆምበት እግር ያለው እምነት ነው እምነታችን አይደለም ይሄንን ልናውቅ ይገባናል ይሄንን ማወቅ አለብን ይሄንን ካላወቅን እንጠፋለን አደለ ህዝቤ እውቀት ስለሌለው ምን አለ ጠፋ አለ እግዚአብሔር ስለዚህ ማወቅ አለብን ግን እውቀት ብቻ አይደለም የሚያድነን አደል ፊደል ይገላል አለ ጌታ መንፈስ ግን ህይወት ይሰጣል ስለዚህ በፊደል ብቻ እግዚአብሔርን አንወቀው ወገኖቼ እንለፍ ከዛ በቃ እዚህ ቤተ ክርስቲያን ቤታችን በምንሄድበት ቦታ ሁሉ ይሄን ህወት ይሄንን ህይወት የሚሰጣውን ሰውን የሚቀይረውን ምንም ነገር ሊቀይረው የማይችለውን ነገር የሚቀይረውን ተአምራዊ የሆነውን እግዚአብሔርን ይዘነው እንሂድ ከነሙሉ ማንነቱ ተአምራዊ ሆኖ አይደል እንዴ ተአምራዊ እንዴ አሁን እናንተ እሳት ነደደ እነዚህ ሶስት ሰዎች እሳት ውስጥ ተጣሉ የሚለውን ዳንኤል መጽሐፍ ውስጥ ያለውን እንዴት ነው ያያችሁት የሆነ ምሳሌ ምናምን አድርገን አንዳንድ ጊዜ የምናየ አይ በቃ እሳት ማለት እንግዲህ በህይወት የሚያጋጥም አንዳንድ ሰልፍ አንዳንድ ችግር እግዚአብሔር ከዛም ያወጣል ሊትራሊ ከእሳት ውስጥ ነው ያወጣቸው እነዚህ ሶስት ሰዎች አይደል መልአኩ ልኮ ጸጉራቸው እንኳን ሳይቃጠል ምንም ሳይነካቸው ከዛ ውስጥ ነው ሊትራል ነው እንደዚህ እንድትረዱ ትፈልጋለሁ እና እንደዛ አይነት እምነት በውስጣችሁ እንዲያድግ እፈልጋለሁ ስለዚህ ነው ወደዚህ ጸሎት የምንመጣው እና ጸሎቴን ከማድረጌ በፊት አንድ በጣም ትዝ ያለኝና ልነገራችሁ የምፈልገው ነገር በ2016 ወይም በ2017 ዓመተ ምት አንድ መጽሐፍ አነበብኩኝ በጣም ልቤን የነካው መጽሐፍ እና የለም አሁን በህይወት መጽሐፉን የጻፈው ሰው ሲኪንግ አላ ፋይንዲንግ ጂሰስ የሚል መጽሐፍ ሰምታችሁ ይሆናል የጻፈ ከእስልምና ወደ ክርስትና የመጣ ሰው ነቢል ከራሺ ይባላል ስሙ እና ያን መጽሐፍ ሳነብ በጣም ኢንተሌክቹዋል ነው ማለት በአእምሮ በጣም የበሰለ ና በጣም አዋቂ ሰው ነው እና የህክምናም ዶክተር ነው ይሄ ሰው ይሄን መጽሐፍ የጻፈው ሰው ማለት ነው እና ሲጽፍ ይሄን መጽሐፍ ሲጽፍ በጣም ብዙ ጥልቅ የሆኑ ነገሮች ጽፏል እዛ ላይ በቃ በጣም የሚያስደንቁ ስለ እግዚአብሔር ማንነት በመጀመሪያም ደረጃ እሱ ወደ ክርስትና የመጣው ለምንድ ነው አንድ ጓደኛው ዶርም የሚጋራው ጓደኛው እሱ ክርስቲያን ነው ጌታን ማለት ነው ይሄ እስላም እና ሁለቱ በቃ ወይ አንተ ኮንቪንስ ካረከኝ እስላም ሆናለሁ አንተ ደግሞ ካረከኝ ክርስቲያኑ ተባብለው ነው እና ሂ ዋስ ኦን ሚሽን ያኛውን እስላም ለማድረግ ለዚህ ነው መጽሐፉ ሲኪንግ አላ ፋይንዲንግ ጂሰስ የተባለው ማለት ነው በጣም ትገረማላችሁ ብታነቡት መጽሐፉን እና እየተመራመረ ይዞ ይመጣል ለማስረዳት ይሞክራል ምናምን ግን በጣም የገረመኝና ጥሎብኝ ያረፈው ነገር ዛሬ ወደ ጸሎ ከሜሄዳችን በፊት ምነግራችሁ ምን ደሆን ታውቃላችሁ ይሄን ሁሉ ተመራምሬ አለ ይሄን ሁሉ ነገር አጥንቼ ጎልጉዬ አውጥቼ ክርስትና ነው እውነተኛው መንገድ ብዬ ግን ክሮስ ለማረግ ከእስልምና ወደ ክርስትና ያ አላስቻለኝም አለ ሌላ የሚያስፈልግ ኃይል ነበረ የምን ሀይል የመንፈስ ቅዱስ ኃይል በጣም ነው የገረመኝ ክሮስ ያደረግኳት ያችን መስመር በምንድን ነው አለ ድሪም በህልሜ ክሊርሊ ኢየሱስ ክርስቶስን አየሁት አለ ተናገረኝ በደንብ እኮ አውቁታል ክርስትና እንደሆነ በራሱ በሰራው ምርምር ብታነቡትም እዛ ላይ በደንብ ያስረዳል በቃ እንዴት ቁርአን ምን ያህል ምንም ሌግ እንደሌለው የሚቆምበት መጽሐፍ ቅዱስ እንዴት ፓወርፉሊ ኦተንቲክ እንደሆነና አልፎ እንደመጣ በደንብ ብቻ ተመራምሮ ሁሉን ነገር ተረድቷል እኮ ግን ለመሻገር ግን ምን አስፈለገው የእግዚአብሔር መንፈስ ለዚህ ነው ይሄንን ነገር አበክሬ ልነገራችሁ እግዚአብሔርን በመለማመድ ለማወቅ ልባችሁ የተነሳ ይሁን በመንፈሱ ከእግዚአብሔር ጋር ለመገናኘት ከተቀመጣችሁበት ጀልባ ለመውጣት እንደ ጴጥሮስ ኑ ሲል ጌታ እሺ ለማለት ከባባዱን ነገር ይችላል አምላኬ ለማለት ተአምራዊ ነው ለማለት ጉልበት ይሁንልን ዛሬ ሃሌሉያ